ስታቲስቲክስ ሳይ ኢትዮጵያ ካላይ ነች ያ ኢቭን ከዩኤስ ላይ ጋር ምን ፎካካሪ አላቶች ሰርች በማድረግ ናት ትዙ በማድረግ ሼርም አላት በጣም ሞባይል ላይ ሴክስ የሚል ቃል ነበር አጉለውን ቃል በጣም ብዙ ጊዜ ሰርች በማድረግ እሱ ግን እንደሚያሳይ ኢትዮጵያ የት ገብቶ እንደሚያይ ስለማያውቅ እሱን ጉግል እያደረገ ነው። አዎ በቃ ገባ አይደለ? ግን ያው ነው አሜሪካ ጋር ነው ወራደራልን ብዬ እኔ እነሱ በጣም ብዙ ነገር ነው በተለያየ ኪወርድ አላችሁ በምን ተሰብስበት አመጣችሁ? አይ ሲቀጥል ኢቭን ላይ ጉግል ራሱ ታሉ የሚገባው ወደ ጉግል ላይ ዲቴክት ማያረጉት ቋንቋዎች ሁሉ አለ ኢቭን ቡክማርክ አርጉታል ቡክማርክ ከባድ ኢንኮግኒቶ ላይ ነው የሚያዋቅ ወፍ ራገቦ አስበው ኢማጂን ሰብስክሪፕሽን ያለው ምናምን ልክ እንደ Netflix ምናምን ሰብስክራይብ አድርጎ ማለት እዛ መቼም ዌብሳይታቸው ላይ ለቀልድ ያስቀምጡትም በሳምንት ይሄን ያለው ላር ምናምን ይያዩ ልክ እንደ ሰብስክራይብ ያረክ ሰው ዲን ኢንኮግኒቶ ቢከፍት በቲቪ ነው አለማውቃችን ነው ባይ ዘ ዌይ እንደዚህ የለም ይያልኩ ሳይሆን ምናልባት ከሌላው ሀገር በራንክ ስንደረ ከፍተኛ ደረጃ ላይ ያለ ነው ስለማናቀ ኢንተርኔት አጠቃቀም ስለማናቀ እንጂ ኢንተርኔት አጠቃቀም የሚያቀሰው ለምሳሌ መጀመሪያ ኮሴክስ ብሎ ሰርች ያደረገ ሰው ኔክስት ታይም ሲመጣ ዘ ሴም ቲንግ አይደለም ገብቷል ለሚያገኝበት ዌብሳይት ካገኘ ዌብሳይቱን ነው ሊሰርች የሚችለው ወር ደግሞ ሌላ ሚንስ ኦፍ ዌይ ሊያገኝ ይችላል ወር ፊዚካሊ ዳውንሎድ ሊያደርግ ይችላል አሁን ደግሞ ቶረንት እና በበዛበት ሰዓት ደግሞ ቶረንት የሚያቀሰው ማሴክስ ብሎ ሰርች ኤግዛክትሊ እዛ ያሉት ሰዎች ደግሞ እርግጠኛ ነኝ ከሆነ ጊዜ በኋላ በጣም አዳፕት ያደርጉ ሲመጡ እዛ ጋር ይደረሱ እየደረሱ ሲመጡ ሌላ ወዮችን ትፈልጋለህ እኛ ስቲል ገና ስለሆነን ለዛ ነው ላይክ ራንክ ስንደረግ አንደኛ ኢትዮጵያ ራንክ ተደረገች ምና ከዛ ይልቅ ግን እኔ እንዲታይ የምፈልገው በአይፒ ላይክ ቪዚት የሚደረጉ ሳይቶች ታወቃል በኢንሳር ላይ እንደሚያልፍ ሁሉም ነው ያኮ በአይፒ ሊስት ቢደረግ እሱ ዳታ ቢኖር አለ ስታታፎርም ሳይት ነው እንጂ አንድ ሳይት ብቻ ነው እንደዚህ ስታቲክስ የሚሰጠው ኖ አንተኛ እንደዚህ አይነት ዌብሳይቶች ብሎክ ተደርገው ነበር ትዚላ ላዶር ነበር በእንትን ብቻ ነበር የምትገባው በቪፒኤን ነበር ዩኒቨርሲቲ ያለን ወይ ሃይ ስኩል ያለን አይ ዩኒቨርሲቲ ያለን ብቻ ብሎክ አድርገውብን ነበርና አይ ሃይ ስኩል ብሎክድ ነበር ግን ያው ብሎክ አድርጎብን ነበር አዎ አይ እንደው ነገር ያያየውት ነው ግን ምን ነው መሰለ በሰዓቱ የተሰማን ስሜት ስትገልጸው አረ ለማንኛውም ያ ብሎክ ማድረግ ይችላል ምንድነው አይፒ አድራሻቸው አለ አይደል ያንዳንዱ ዌብሳይቶች የነሱን አይፒ አድራስ የኢትዮጵያ ኔትወርክ እንዳለ ብሎክ ያ በእንትና ሰርቨር ነው የሚያልፈው በኢንሳ ሰርቨር ሲፈልጉ ያጠፉታል እና እዛ ጋር ቁጭ ብለህ እነዚህ ላይ መንገድ ትገባለህ ግን VPN አለ of course ግን ያው ግን ለምን መንግስት እንደዛ ያደርገው በVPN ትገባለህ እሱ ለሮን ይመስለ ማለት even awareness የለም እኮ እንደዚህ ማለት መንግስት እንዲህ ነገር ይከለክላል መንግስት ራሱ ያቋል ነው አያስቆሙም በቶረንት ዳውንሎድ ታደርጋለህ እዚህ የቶረንት ሳይት ነው IP address specifically የፖርን ሳይቶቹ ነው ግን የስምንት አመት ልጅ ለቶረንት ሰው ራሱ አውቆ ነው ማድረግ የሌለበት አንዴ አይደለም አሁን እዚህ ጋር ስለማያውቁ ሰዎች ሳይሆን ስለማያውቁ ልጆች ነው የምናወራው እሱማ ቤተሰቡ ነው መቆጣጠር ያለበት ሁሌ እንደዛ ብላ አይከለክልም ስልክ ጉግል ምንድነው ጉግል አካውንት ክሪኤት ሳለ ለልጅ ኢንኮግኒት አካውንት ብለ ኬድ ብለ አንተ ጋር ሁሉም ነገር እንደዚህ ራውተሮቹ ራሱ ኢቭን ፓረንት ኮንትሮል አላቸው የዋይፋይ ፓክ ራውተር ማለት መዝጋት ይችላል አይፒ መዝጋት ይችላል ያን አይል አረቀን ካስተማር ያን ለልጅ እንደዚህ ማድረግ አው ግዴታ እንደና የሚያቅ ቤተሰብ አለ ወይ ነው በቃ ያን አዌርነስ መፍጠር ነው አይደል ያን አዌርነስ ኮን አሁን መንግስትም እኮ ስትል መጀመሪያ ለመንግስት ከመናገራችን በፊት ምን አይል ባድ እንደሆነ እኮ አዌርነስ መፈጠር መቻላል ትገባረ መንግስት ምን አይል ለኤችአይቪ ተሰጠውን ያለ አዌርነስ ለፖርን መሰጠት አለበት ኤችአይቪ እዚህ ሀገር ሲገባ እንዴት ነው የሆነው ሆሆይ እኮ ነው በጣም ተዘፈነ ዘፈን ነበር ያልተዘፈነ ዘፈን ያልተደረገ ነገር የለም ማለት ስቲል የትምርት ካሪኩለም ውስጥ እስከ መግባት ድረስ ማለት ከስንት ያክፍል ጀምሮ ነው ኤችአይቪ ዩኒት ውስጥ ከአንደኛ ክፍል ጀምሮ ስቲል አለ አቬለብል ነው ስካውን ድረስ ካሪኩለም ውስጥ እስከ መግባት ድረስ ይሄን ያለ አዌርነስ ፈጥሯል ነው ያልኩ ያለሁት ምን ያህል ባድ እንደሆነ መጀመሪያ አዌርነስ ይቅደምና አይ እኔ ያልኩበት እንደርስበታል ቀደም እናንተ ላላችሁት ላይክ ፓረንት ኮንትሮል አድርጎ ለልጅ ስልክ መስጠት ምናምን ላይክ ፓረንት ኮንትሮል ጎግል ምን እንደሆነ ማያውቅ ቤተሰብ ነው ያለው አብዛኛው ጊዜ ጀነራል what about next 5 years ከአምስት አመት በኋላ ምን አይነት ቤተሰብ ነው ጎግል ማያውቅ ቤተሰብ አለ ብለ ታስባለህ በሀገር መዘጋት አለበት እኔ አፎይድ እንደደረግ ነገር አይደለም በጣም ቀላል እኮ ነው አሁን በሌላ ሚንስ አክሰስ ማድረግ እስከተቻለ ድረስ ይቻላል ማለት ይኸውልህ ቤትኛው ሚስ ፖርንን ብሎክ ለማድረግ አትሞክር ቤት ኢንተርኔት ክሊር ላይ አሁን ቴሌ ነው አይደለ ዋና እንትን ቤታቹ ሰርቪስ ፕሮቫይደሩ ቴሌ ነው ቤታቸው የሆኑ ሰዎች ኢንተርኔት ያስገቡ
ልጅ አለ ቤታቹ እንደዛ ከሆነ እንደዚህ ለነሱ የማይመጥን ነገር ለማየት እንደዚህ ማረክ ትችላላችሁ ብለው ያንን ያስተምሩ I think that's the easiest solution. Yes. Maybe in doom like some block meaderg package offer biadergu. Already router ko block yaregallu. Bir mechammer manam. Yaw yaw like monetize le marak kefellu ndeza marak ichilallu. Gen already marak ichilallu. Yeni device ne Android ko hone yanta Google account create saregle silk lay ye kid ye lijoch no bihi. ከዛ የኔን ባካውንቱም እንደዛ ማር ይችላል ኢቭን ከዋይፋይ ጋር እንኳን ሳታገናኝ ራውተሩ እንኳን ሳይኖረው ማለት ነው ገብቶኛል እኮ አግሪድ ችግሩ እኮ ነው ያልኩ ለመቅረፍ አሁን ያነሳሁት ሐሳብ ለመቅረፍ ሳይሆን የሚሆነው ልጅን ስታሳድግ ቤትኛው አይነት ወይ ልታሳድግ ትችላለህ ያዩ ይችላል የሚለውን ነገር ነው እንጂ ቤትኛው አይነት ምን ይሄ ሶልቭ ሊያረግ አይችልም ፎርን ማለኛ አይዮ ማለት አትችልም መንግስትም ያርግ ይሄን ነገር ብሎክ ያለው በሆነ መንገድ ቤትኛው ማለት ወይ ፖን ይገኛል ገባ ኦፍ ኮርስ በዛ አይነት አይደለም ሶልቭ ማድረግ ይችላል ካውንት ተደርጎ ሰርኩሌሽን ውስጥ ያለው ይገብ ኦልሞስት ዳታው አለ ኦልሞስት ዳታ ኢቭን የካምፓስ ልጅ አለች ስንት ጂቢ ፖን አለ ሃርድ ዲስክ ላይ ብላለች አስበው ቺዝ ፋይሉን ይዟለች ምንም ወዴትም ሊሄድ አይችልም ኢሬዝስ ካላደረገችው ድረስ ገባ ስቲል ዳታው አለ የትኛው ማለት አምጣ ፕሮክስ ሜቢ ምን ያህል እየሰፋ እንደሄደ እናቋለን አቢዩዚቭ ምናምን እሱም ምናልባት ሊቀነሰው ይችላል ፖርን ዌብሳይቶቹ ላይ ላይኖራቸው ይችላል ያ ቪዲዮ ያስ ይወረዱ ይችላል ያ በራይት ምክንያት በኮፒራይት ምክንያት የጠፉ ቪዲዮዎች ኢቭን ሁሉ ሊኖሩ ይችላሉ ይሄ ስቲል የማያጠራጥር ነገር ይችላል ያይች ከሆነ ለነገሩ ብዙ እንደዛ አይነት ሰዎች ያዩ ነው ኖ ይሄ ነገር ኦብቪስሊ ወጣ ነገር ነው ሰምታችሁት ከሆነ ከኒ ሂስትሪ አይደለም የተናገርኩት የልጅቷን አይ በደም ቻናል ላይ አይቻለሁ አይ ቲንክ አንተ ቴራ አረ ብዙ ሰው ይኖራል እንደዛ አረጋ እሱ ነው ያልካለት ምን አይነት ዳታ አለው ነው ይሄን ነገር ምን አይነት ሶ አንዴ እዚህ ጋር የኔ ጥያቄ አሁን ለተላልቅ ሰዎች አይደለም ራሳቸው ላወቁ 16 አባብ ላሉ ሰዎች አይደለም አሁን የ8 አመት ልጅ ብሎክ አርገ ምንም አክሰሱን ብትከለክለውና ከዛ በኋላ ብታስተምሮ ነው የሚሻለው ኦር ላይክ ራንደምሊ ዝም ብሎ ነገር ብራውስ ያረግ እንዳጋጣሚ እንዳገኘው ነው ማለት ያለበት ኤግዛክትሊ ካገኘው ግን የሆነ በቃ መናገር አለበት አዎ ካገኘው ማገኘው ካላግ እንዳያገኘው ግን ልጆች ስለሆኑ እስከ ተወሰነ ድረስ ቀድም እንዳልከው ሜቢ ቴሌ በጣም ዴንጀረስ እንደም እንዳልከው ወረቤት መጥቶ ቢያሳየው በጣም ብዙ መን ዳትስ በጣም ያንን ምንም ማረጋችልም ባይዘው ይባላል አንበረንም እኛ ልጆች ሆነን እኮ ስነን ገባ አይደል ግን የሆነ ሳይመጣው ቢሆነ መንገድ ወደ መንገድ ግን ታያለህ ያንና ቮይድ ማድረግ አትችልም በራሱ ዲቫይስ ላይ ይችላል በጓደኛው ዲቫይስ ላይ ይችላል ልክ ነህ ግን ይሄን አክሰሱን ግን በጣም ሊሚት ማድረግ ይተሻል እሱም ላይም ጥሩ ነው ግን በጣም ማይንድ ሴት ላይ በጣም መስራት ያስፈልጋል ምክንያቱም ብዙ ፊዚካል ነገሮች ላይ ባና ተኩሎ ጥሩ ይመስላል do you think እንደ HIV ምናምን እንት መስራት አለበት ብለ ታስባለህ yes በጣም ዲኬት ኢትዮጵያ ይሄን አላፊነት ወስዶ መስራት አለበት በአለም ምን ይሰራል የትኛውም ተማርኩ ሚል ሳይኮሎጂ ላይም ሊሆን ይችላል በሌላ ፊልዶች ላይ ይሄ በጣም አንገብጋቢ የሆነ ጉዳይ ነው ሲጀመር ማንንም አንደርስታንድ ያላረገው ኦኬ በጣም ትልቅ የሆነ ጉዳይ ነው ሶ እንደ HIV ያ በጣም አለበት ትልቅ አዌርነስ መሰራት አለበት ምክንያቱም ሞቲቬሽንን ከገደለ መስራት ያለብን ነገሮች በጊዜው መስራት ካልቻል ክላይፍ እንዴት ነው ፈንክሽን ልታረግ የምችል ብዙ ሰዎች አያለው በጣም ሞቲቬሽናል ስፒከሮች በጣም ትላልቅ አይዲያ የሚሰሩ ሰዎች ግን እነዚህ ሰዎች ስለዚህ ነገር አስበውበታል ወይ ማለት እኔ ሞቲቬሽንን አጥቼ አንድ ሰው ሞቲቬሽን ስፒከር ቢያወራ እኔ በምን አይነት ሞቲቭ ነው ልሰማው የምችለው ያን ሰው ይገባል እንዲትሆናል እንዲያርግ እንዲያደርግ ቢለኝ እኔ ምን አይነት ማይንድ ሴት ውስጥ ነው ያለሁት መጀመሪያ ሞቲቬሽን የታገሉ እንዴት ነው ሞቲቬሽን አይነት አትሞስፌር ውስጥ ልገባም ይችላል ገባል አሁን እኮ በጣም ሞቲቬሽን ነገሮች እየበዙ ነው በጣም አነቃቂ ነገሮች እየበዙ ነው ግን ማይንድ ታስሯል ኦልሞስት ሞቲቬሽንን አጣል ሶ እንዴት ነው ሞቲቬት ልትሆን የምችለው ገባል ፓሽንን የሚያነቃቁ ነገሮች ሞቲቬት የሚያደርጉ እንዲስራ የሚሉ ነገሮች በስተዋል አላማችን ገባል ግን በየትኛው ማይንድ ሴት እንቀበላቸው ፖርን አዲክት ውስጥ ሆነን ወይስ አይምሮአችንን ፍሬ ያርገን ያ በጣም ትልቅ ጥያቄ ውስጥ ኮቴሽን ውስጥ የሚገባ ነገር ነው